ኢትዮጵያውያን ትውልደ ኢትዮጵያውያንና በኢትዮጵያ የምትኖሩ የውጭ ሀገር ዜጎች እንኳን ደስ አላችሁ። ከውጭ ሀገራት በዌስተርን ዩኒየን ኤክስፕረስ መኒና ዳሃብሺል የሐዋላ አስተላላፊ ተቋማት ወይም በዘመን ባንክ የስዊፍት አድራሻ የተላከላችሁን ገንዘብ እንዲሁም በእጃችሁ የሚገኘውን የውጭ ምንዛሪ የቁጠባ ሂሳብ በመክፈት በአሜሪካን ዶላር፣ በእንግሊዝ ፓውንድና በዩሮ ወርቃማ ወለድ ወይም ያለ ወለድ እንድታስቀምጡ ተጋብዛችኋል። የቆጠባችሁትን የውጭ ምንዛሪ ለውጭ ጉዞ፣ ለሕክምናና ለትምህርት ክፍያ ወዘተ ማዋል አሊያም ባሻችሁ ጊዜ ወደ ብር በመቀየር መጠቀም ትችላላችሁ። ዛሬውኑ ወደ ዘመን ባንክ ጎራ በሉ። ሁሌም ገንዘባችሁን በተገቢው ቦታ እንድታኖሩና እንድታውሉ ደስ እያለን እናገለግላችኋለን። ዘመን ባንክ የላቀ አገልግሎት ማዕከል። ሰላም ጤና ይስጥልን ተመልካቾቻችን፣ ዶክተር ዮሐንስ ይባላለሁ። እንግዲህ እስካሁን የተመለከታችኋቸውን ጥያቄዎች በሶሻል ሚዲያ ነው ያገኘናቸው። ከታች ባስቀመጥነው የሶሻል ሚዲያ አድራሻዎች ጥያቄዎቻችሁን ብትልኩልን እኛ ምን መልስ መሆኑን እናሳውቃለን። እናመሰግናለን። ዶክተር ኢትዮጵያ። ሰላም ጤና ይስጥልን ተመልካቾቻችን፣ ከረፍት ተመልሰን መጥተናል። የሚቀጥለው ጥያቄ እንግዲህ ዶክተር ቃል ኪዳን ነው አነባዋለሁ። ሰላም ዶክተር፣ ስሜ ሰለሞን ይባላል። መጠየቅ የምፈልገው ጥያቄ ወንድ ልጅ ሁለት የዘር ፍሬ እንዳለው አቃለሁ። የተለያዩ ቪዲዮዎች ላይ ወንድ ልጅ ለመውለድ ሁለት የዘር ፍሬ እንደሚያስፈልገው አያለሁ። በእኔ በተፈጥሮ አንድ የዘር ፍሬ ነው ያለኝ። በምን ምክንያት ነው እንደዚህ ሆነው? ወደፊት ትዳር ውስጥ ብገባ ልጅ መውለድ አልችልም ወይ የሚል ጥያቄ ነው የሚጠየቀው። እንግዲህ ጥያቄው ያው አሳስቦታል። የሚያሳስብ ችግር ነው በእርግጥ። አንዳንድ ሰዎች በተለይ ህፃናት ላይ አንዱ የዘር ፍሬ ላይገኝ ይችላል፣ ወይም ቦታው ሆድ ውስጥ ሊሆን ይችላል። እና ያ ነገር በጊዜ ካልተስተካከለ አዋቂ ካደጉ በኋላ አንዱ የዘር ፍሬ ብቻ ሊገኝ ይችላል። እና አንድ የዘር ፍሬ ከፍ ብሎ በሆዳችን ውስጥ በመገኘቱ ምክንያት የተለያየ ችግሮችን ሊያመጣ ይችላል። እና ይህንን ጥያቄ ዘርዘር አድርገሽ እንድትመልሽ ጋብዝሻለሁ። እሺ፣ አሁን እንዳልከው በጣም ያሳስበው ይመስላል። ሊያሳስብም የሚችል ጉዳይ ነው። ዲቴክት ማድረጉ ጥሩ ነው። ማግኘቱ ይሄ ነገር አንድ ብቻ እንደሆነ ማወቁም ጥሩ ነው። እንግዲህ እድሜው ስንት እንደሆነ አናቅም ጠያቂያችን፣ ግን ሳስበው እንግዲህ ራሱ ጥያቄ ለመጠየቅ ከበቃ አደልት እድሜ ውስጥ ያለ ነው ብዬ አስባለሁ። ህፃን ልጅ አይደለም ብዬ አስባለሁኝ። እንዳልከው ነው እንግዲህ ብዙ ጊዜ አንድ ብቻ ሲሆን ያለመፈጠር ነገር ከመሆኑ ይልቅ አንዳንዴ ሊሆን ይችላል ተፈጥሮ ሆድ ውስጥ ወይ መቀመጥ ወይ ብቻ በመንገዱ ላይ ወርዶ ቦታው ላይ አለመገኘት ነው። ምክንያቱም አፈጣጠራችን ላይ እናታችን ሆድ ውስጥ እያለን መጀመሪያ ሆድ ውስጥ ነው ይሄ ነገር የሚፈጠረው። ሁለቱ በግራም በቀኝም ያለው ሆድ ውስጥ ነው። ከዛ ግን አንዳንድ ራሱ ከዘር ፍሬው ላይ የሚመረቱ ሆርሞኖች አሉ። ቴስቶስትሮን አንደኛው ነው። ሌላም ሆርሞን አለ አብሮ ከዛው ጋር የሚመረት። እሱ እየተመረተ ሲቀጥል ወደ ታች እየወረደ ይሄድና ቦታው ላይ መጨረሻ ላይ ይደርሳል ማለት ነው። ስለዚህ አብዛኛው ልጅ ሲወለድ ሁለቱም አብሮ የሆነ ይደርሳል። አንዳንዱ ደግሞ ይወለድና በአራት ወር ውስጥ በአምስት ወር ውስጥ ወርዶ ቦታው ላይ ሁለቱም ይገኛል። ያ ኖርማል ነው፣ እንግዲህ ኖርማል አፈጣጠር ነው። ስለዚህ ምንድነው አንዳንዴ ከሆርሞን ጋር የተገናኘ ነገር ላይሆን ይችላል። በአንድ በኩል ብቻ ሳይወርድ አንዱ ሙሉ ለሙሉ ይወርድና አንደኛው በኩል ሳይወርድ ሊቀር ይችላል፣ ያጋጥማል። አንዳንዴ ደግሞ የቴስቶስትሮን መመረት በሽታዎች አሉ፣ ጄኔቲክ የሆኑ በሽታዎች። በቃ ካፈጣጠራቸው ራሱ እነዛ ሰዎች ምንም ቴስቶስትሮን ገና ከህፃነት ጀምሮ አያመርቱም በቂ ቴስቶስትሮን። እንዳልነው ያ ቴስቶስትሮን ለመውረድ ስለሚያስፈልገው ሳይወርድ ሆድ እቃ ውስጥ ይቀራል ማለት ነው የዘር ፍሬው። ብዙ ጊዜ እንደሱ አይነቶቹ ሁለቱም ሆድ ውስጥ ይገኛሉ፣ ታች ምንም አይገኝም ማለት ነው። ስለዚህ ይህም አንደኛው ምክንያቶች ሊሆን ይችላል። በአብዛኛው ግን ከዚህ አይነት ሆርሞን ችግር ጋር የተገናኘ አይደለም። በጣም ሬር የሚባል ኮንዲሽን አይደለም፣ ያጋጥማል። አልፎ አልፎ የሚያጋጥም ነገር ነው። እንግዲህ ምንድነው አሪፍ የሚሆን የነበረው እንግዲህ በጣም በልጅነቱ ቢታወቅ ኖሮ። በአብዛኛው እነዚህ ሰዎች ሁለት ዓመት ሳይሞላቸው ወደ ቦታው መመለስ አለበት ነው የሚባለው። ምክንያቱም ለምንድነው አንድ እታች ካለው ይልቅ ሆድ እቃ ውስጥ ያለው ቴምፕሬቸር ሙቀት አለው። ስለዚህ የሙቀት መብዛት አንደኛው በደንብ የዘር ፍሬዎች እንዳይመረቱ ሊያደርግ የሚችል ነገር ነው። ኢቨን እታች ወርዶ እንኳን እኮ ብዙ ሳውና የሚቀመጡ ሰዎች ወይም ሙቀት ያለበት ቦታ ረጅም ጊዜ የሚነዱ ሰዎች የዘር ፍሬ አመራረታቸው ላይ ችግር ይፈጠራል ይባላል። ሆድ ውስጥ ደግሞ ያው በደንብ ሙቀት ስላለ አንድ እሱ አፌክት ያደርገዋል። እንዲሁም ሌላ እንዳይወርድ ያደረገው ጉዳይም በዛው አብሮ አፌክት ሊያደርገው ይችላል። እና እውነቱን ነው የዘር ፍሬ አመራረት ላይ ችግር አለው አንደኛው አለመውረዱ። እንዳልኩ ከሁለት ዓመት በፊት ይሄ ነገር ሲታረም
የተሻለ ችግር ያለ መፍጠር እንደላለው ብዙ በቆየ ቁጥር ደግሞ አያይሽዋል ግን መውለድ አይችልም ማለት አይደለም እንግዲህ ፈጣሪ ያለ ምክንያት አይደለም እስከነ ስፔር ፓርታችንም ይፈጥረናል ሁለት አይኑ ልጆሮ ሁለት ዘርፍሬ ለዚህ ነው ስለዚህ ቢቀንስም የዘርፍሬው ስራ ቢቀንስም ስፐርም የማምረት ብቃቱ ቢቀንስም ሙሉ ለሙሉ የሞተ ነው ማለት ስላልሆነ የመውለድ ድል አለው ጥሩ የሆነ የመውለድ ድል ሊኖረው ይችላል በዛ ላይ ተቃራኒው ደሙ ስለሚሰራ አንዱ ደሙ እንዳለው በቂ ሊሆን ስለሚችል ይቀንሳል እንደ ኖርማል ሰው ፈርቲሊቲ ራሳቸው የማስወለድ ድላቸው እንደ ኖርማል ሰው ላይሆን ይችላል ግን አይችሉም ማለት አይደለም ይችላሉ ነው እሱኛው አሁን ላይ እንግዲህ በህክምና ደረጃ ብዙ ሌላ ማድረግ የሚችለው ነገር ምንድነው እርግዝናውን የማስረገዝ ድሉን ለመጨመር ጂሞለድ ድሉን ለመጨመር ማድረግ ምን ይችላል ነገር አሁን ላይ ባለበት ምንም የለም ያኛውን እንዳይጎዳ ከመንከባከብ ውጪ አሁን ዳባላዘር በሽታ አይነት እንደ ጠረር አይነት እንደዚህ በጣም ምት ምናምን እነዚህ አይነት ነገሮች ያኛውንም የዘርፍሬውን ሊጎዱበት ስለሚችሉ እንደምንሽው የሙቀት ሙቀት ማብዛት አው እነዚህ ሊጎዱት ስለሚችሉ እሱን መንከባከብ ነው አንድ ማድረግ የሚችለው ሌላኛው ግን አሳሳቢው ነገር እዚህ ያልወረዱት የዘርፍሬዎች ለ testicular cancer ይሄ ዘርፍሬ ካንሰር ያጋልጣል እዛ ውስጥ በተቀመጠበት የሚገርመው ነገር እዚኛው ዘርፍሬ ላይ ራሱ ካንሰር ያጋልጣል ለምን እንደሆነ በጣም ብዙ ጥናቶች እየተደረጉ አንዳንድ ነገሮች አሉ እንደ በርግጡ ባይታወቅም ግን ያልወረደው ላይ በጣም ይጨምራል ሪስኩ የወረደው ላይም ትንሽ ሪስክ ሊኖር ይችላል ስለዚህ መከታተል ያስፈልጋል ማለት ነው አሁን ይኖርበታል እንድጨነቅ ብራምን ሳይሆን ግን በየጊዜው ለውጥ አለ ወይ ምን የሚለውን መከታተሉ ጥሩ ነው ማለት ነው ያኛውን ያልወረደውን የዘርፍሬ ግን ተፈልጎ በአልትራሳውንድ በምን እንዲወጣ መደረግ አለበት በተለይ ከ50 ዓመት በታች ከሆነ ይሄ ሰው እንዲወጣ ማድረጉ ወደፊት ቀድሞ ሲገፋ ሌላ ካንሰር እንዳይመጣ ለማድረግ ይረዳል ማለት ነው ስለዚህ በቃ ዋንኛው ነገር ይሄ ነው ማርገዝ ይችላል አንዴ ጠይ ማስረገዝ ማርገዝ እንኳን ባይችልም ግን ልጅ መውለድ ይችላል ሁለተኛ ነገር ግን ህክምና ያስፈልጋል ያልተፈጠረ ከሆነ እንግዲህ ሬርሊ አሁን ይሄ አልወረደም ብለን አስበን ነው የምርም የትም ቦታ ተፈልጎ ከሌለ ይሄ በመስመሩ በሙሉ ከሆድቃ ጀምሮ ይሄ ዘርፍሬ ከሌለ ደህና ነው በቃ ምንም ይወጣ ነገር የለውም ሰርጀሪ ማያስፈልገው ያኛው ብቻ እንዳለው በዛኛው ብቻ እየሰራ እርግዝና ሊፈጠር ይችላል ግን ያልወረደ ነገር ካለ መውጣት ስላለበት ህክምና ቦታ ቢሄድ ጥሩ ነውና ቢመረመር ጥሩ ነው ብለን እናስባለን በጣም ጥሩ ያው ትንሽ የበለጠ ለማብራራት ከሆድቃውስ ብቻ ሳይሆን ከሆድቃ አድርጎ በብሽሽታ አድርጎ በዘርፍሬ ምንድነው ሳኩ ዘርፍሬው ዋናው ቦታ መቀመጫው ላይ ነው እና በዛ መንገድ ላይ anywhere ሊሆን ይችላል ሆድ ውስጥ ሊቀር ይችላል ከሆድ ተነስቶ ወደ ብሽሽት ማለፊያው ጋር ሊሆን ይችላል ብሽሽት ውስጥ ሊሆን ይችላል እና ያ ነገር በእጅም ሊታወቅ ይችላል እንዳልሹ ባልትራሳውንድም በተለያየ ነገር ሊታወቅ ይችላል ህፃናት ላይ ማውጣት ብቻ ሳይሆን አንዳንዴ ወደ ቦታ ይመለሳል ወደ ዘርፍሬ መያዣው ቦታ ለምንድነው እዛ ምን መልሰው ቀደም እንዳልሹ ወደፊት ካንሰር እንዳይጋለጡ አንድ ይረዳል ሁለተኛ ደግሞ ካንሰርም እንኳን ቢከሰት በቦታው ካለ ለምርመራ በእጅም ሆነ ሐኪም ቤት መጥተው በቀላሉ ይታያል ሆድስ ከሆነ ግን ያ የዘርፍሬ ምን ሆነ አይታወቅም ስለዚህ ለምርመራም እንዲመች ማንኛውም ህፃናት ላይ እንደዛ አይነት ነገር በተፈጥሮ አንዳይ በተለየ ቀኝ የዘርፍሬ ካፍ የማለት ቴንደንሲ አለው ብርድም ሲኖር ምን ሲል አሁን ሊጣፋቻል ይገባቻል ሁሉም ሰው መጨናነቅ የለበትም በርግጥ ግን አንዳንዶቹ የመርም የዘርፍሬያቸው ላይኖር ይችላል እነዛ ሰዎች በጊዜ ወደ ሐኪም ቤት ሄደው ያ የዘርፍሬ ወይ ወደ ቦታው መምጣት አለበት የሚወጣ ከሆነ ደግሞ እድሜያቸው ተወስኖ ይወጣል ማለት ነው እናንተ በጣም እንዳናስፈራራው ይቀንሳል የማስረገዝ እድሉ ስንል በ30% ምናም ቢቀንስ ነው 70% እርግዝና የማስፈጠር እድል አለው ማለት ነውና እንደው ብዙ የሚያስፈራ ነገር መውለድ አለመቻል ካንሰር ምናም ብለን ጠያቂያችንን እንዳረብሽው ሪስኮቹ አሉ ክትትል አድርግ ለማለት ያክል ነው እንጂ ለጠያቂያችን ሰው ለአጠቃላይ እንደው እንደ ህዝብ ስናየው ይሄ ነገር ምን አይነት ምክር መስጠት አለብን በሚል ነው እንጂ ይሄ መምተኛ ላይ ምንም ነገር ላይ መጣበት ይችላል ምንም ላይ መጣ ይችላል አው እንዶ ስለጠየቀ ነው እሱንም ይሄንንም ያክል ነገር ላይ እየደረስነውና እና በጣም ጥሩ ማብራሪያ ነው የሰጠሽው እንግዲህ ካፍታ ቆይታ በኋላ ደግሞ ወደሚቀጥሉ ጥያቄዎች እንሄዳለን ማለት ነው ኢትዮጵያውያን ትውልደ ኢትዮጵያውያንና በኢትዮጵያ የምትኖሩ የውጭ ሀገር ዜጎች እንኳን ደስ አላችሁ
ከውጭ ሀገራት በዌስተርን ዩኒየን ኤክስፕረስ መኒ እና ዳሃብ ሺል የሐዋላ አስተላላፊ ተቋማት ወይም በዘመን ባንክ የስዊፍት አድራሻ የተላከላችሁን ገንዘብ እንዲሁም በእጃችሁ የሚገኘውን የውጭ ምንዛሪ የቁጠባ ሂሳብ በመክፈት በአሜሪካን ዶላር፣ በእንግሊዝ ፓውንድ እና በዩሮ ወርቃማ ወለድ ወይም ያለ ወለድ እንድታስቀምጡ ተጋብዛችኋል። የቆጠባችሁትን የውጭ ምንዛሪ ለውጭ ጉዞ፣ ለሕክምናና ለትምህርት ክፍያ ወዘተ ማዋል አሊያም ባሻችሁ ጊዜ ወደ ብር በመቀየር መጠቀም ትችላላችሁ። ዛሬውኑ ወደ ዘመን ባንክ ጎራ በሉ። ሁሌም ገንዘባችሁን በተገቢው ቦታ እንድታኖሩና እንድታውሉ ደስ እያለን እናገለግላችኋለን። ዘመን ባንክ የላቀ አገልግሎት ማዕከል።